ጤናስ ብሉ ደጃኖ ኮማንድ ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ኮማንድ ሚዲያ የዘገባ ሰዓታችን ነው። በመጀመሪያ ማረስተ ዜናዎችን አሰማችኋለሁ። ሳራባ ካምፕ ታግተው የሚገኙትን ምረት ጠያቂ 134 የኮሚቴና የቅሪፕ አባላትን መከላከያው ለአማራ ልዩ ኃይል አስረክባቸው መሄዱ ተሰማ። የብልጽግና እጅ ያለበት የተባለ አዲስ የጳጳሳት ሲመት ተካሄደ። በዋግ ኽምራ ዞን የሚገኙ ተፈናቃዮች በከፍተኛ ችግር ውስጥ መሆናቸው ተሰማ። ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። ሰራባ ካምፕ ታግተው የሚገኙትን ምረት ጠያቂ 134 የኮሚቴና የቅሪፕ አባላትን መከላከያው ለአማራ ልዩ ኃይል አስረክቧቸው መሄዱ ተሰማ። ባለፈው ታህሳስ 8 ቀን 2015 ዓ.ም ምረት የአማራ መንግስት በደብተራዎቹና በካድሬዎቹ አማካኝነት ለሰላማዊ ውይይት በሚል አታሎ ወደ ሰራባ ካምፕ አስገብቶ ትጥቃቸውንና መሳሪያቸውን ቀምቶ ብዙዎቹን ከሁለት ሳምንታት እገታ በኋላ ቢለቃቸውም 134 የሚሆኑትን የኮሚቴና የቅሬፓ አመራሮችንና አባላትን ነጥሎ በማስቀረት እስከ ዛሬ በካምፑ አግቷቸው እንደሚገኝ ይታወሳል። ገና ከጅምሩ ምረት ስትገቡ አደጋ እንዳጋጠማችሁ እኔ አጅቤ አስገባችኋለሁ በማለት ቃል የገባው የመከላከያ ሰራዊት ታጋቾቹ የሚገኙበትን ሰራባ ካምፕን እስከ ትላንት ጥር 14 ቀን 2015 ዓ.ም ሲጠብቅ ቢቆይም በተጠቀሰው ቀን ካምፑንና ታጋቾችን ለጽንፈኛው የአማራ ክልል ልዩ ኃይል አስረክበው መውጣቱ ተሰምቷል። የበላይ አካል ከካምፑ እንድንወጣና ወደ ሌላ ቦታ እንድንሄድ ስላዘዘን ካምፑን ለአማራ ልዩ ኃይል አስረክበናል ማለቱ ታውቋል። ከሰኔ 6 ቀን 2007 ዓ.ም ጀምሮ የቅማንትን ኮሚቴና ህዝቡን በጠላትነት ፈርጆ ሲያሳድድ ለኖረው የአማራ ልዩ ኃይል ተላልፈው መሰጠታቸው ያሳሰባቸው ታጋቾች ያደረባቸውን ከፍተኛ ስጋት ባገኙት አጋጣሚ እየገለጹ መሆናቸውን አንዳንድ የሰራባ ከተማ ነዋሪዎች ተናግረዋል። ወጣቶችን እየለቀመ በተናጠል በመግደል ላይ የተሰማራው የአማራ ልዩ ኃይል በእጁ የገቡትን ታጋዮች በሰበባ ሰበብ እያወጣ ሊገድል ይችላል የሚሉት የመረጃ ምንጮቻችን ጉዳዩን ለሚመለከተው የሰብአዊ መብት ድርጅት ማሳወቅ ያስፈልጋል ብለዋል። ለህዝብ ሳያሳውቅና የብዙሃኑን ፈቃድ ሳይጠይቅ ሰራባ ካምፕ ሰተት ብሎ የገባው የቅማንት ኮሚቴም ሆነ ቅሬፓ ለሚፈጠሩ ችግሮች ሁሉ ኃላፊነት ይወስዳሉ የሚል ወገኖች ድርድርና ሰላማዊ ውይይት በሚል ብዙዎቹን አስገብተው ላላስፈላጊ ኪሳራና የሞራል ድቀት ዳርገዋቸዋል ብለዋል። ጉዳዩን አስመልክቶ እስካሁን ምንም አይነት መግለጫ ያልሰጡት ኮሚቴውና ቅሬፓ በወሰኑት የተሳሳተ ውሳኔ አመራሩንም ሆነ አባላቱን ላላስፈላጊ እገታ ዳርገዋቸዋል ሲሉ የነጻነት ታጋዮች ይተቻሉ። ሳያማክሩና ሳያሳውቁ እጅ ሰጥተው ከገቡ በኋላ ዛሬ ላይ ድረሱልን ማለት ምንም አይነት ተቀባይነት የለውም ያሉት ታጋዮች በእሳት ተቃጥሎ ከመማር ይልቅ እሳት እንደሚያቃጥል ቀድሞ አውቀው መከላከል ነበር በማለት አስተያየታቸውን ይገልጻሉ። ህዝቡን ሳያማክሩና ይሁንታውን ሳያገኙ እጅ ከሰጡት መካከል አንዳንድ ግለሰቦች የወሰነው ለህዝቡ የሚጠቅም ስለሆነ ነው፣ ያልተናገርነውም ባለፈው ሰኔ 8 ቀን 2014 ዓ.ም ልንገባ ነው ብለን ስላሳወቅን እንዳንገባ ተደርገናል ሲሉ እንደነበር መረጃዎች ያመላክታሉ። ምንም ይሁን ምን ገብተው የታገቱ ወገኖች በራሳቸው ስህተት ለዚህ ሁሉ ቢዳረጉም የመታገታቸው መሠረታዊ ዓላማ የቅማንትን ትግል ለማዳፈን ስለሆነ መነቃቀፉንና መተቻቸቱን ትተን ከገቡበት አደገኛ ሁኔታ የሚወጡበትን መንገድ መፈለግ አለብን የሚሉ አካላት ህብረተሰቡ በተደራጀ አግባብ የሚመለከተውን የመንግስት አካል መጠየቅ አለበት ብሏል። የብልጽግና እጅ ያለበት የተባለ አዲስ የጳጳሳት ሲመት ተካሄደ። የብልጽግና መንግስት ሁሉንም የሃይማኖት ተቋማት በመዳፉ ስር አድርጎ ለመግዛት ባለው ትልቅ ፍላጎት በአባ ሳዊሮስ የተመራ መፈንቅለ ሲኖዶስ የሚመስል እርምጃ መውሰዱን የተለያዩ የዜና ምንጮች እየዘገቡ ይገኛሉ። በአባ ሳዊሮስ የሚመራው የጳጳሳት ቡድን ከ20 በላይ ለሚሆኑ ሰዎች የጵጵስና ሲመት መስጠቱን ተከትሎ በመላው የእምነቱ ተከታዮች መካከል ትልቅ ውጥረት መንገሱን መረጃዎች ያመላክታሉ። በኢትዮጵያ ኦርቶዶክስ ተዋሕዶ በኩል እስካሁን ድረስ የተወሰደ ግልጽ እርምጃ መኖሩ ባይታወቅም በመላው ዓለማት የሚገኙ ጳጳሳትና የሲኖዶስ አባላት ለአስቸኳይ ስብሰባ መጣራታቸው ግን ታውቋል። ይህንን አንድነቷን የሚንድ አንድነቷን የሚያናጋ ሕጋዊ ሰውነቷን
የሚጥስ አላስፈላጊ ክስተት ወይም ይህጋዊ የሆነ ሲመት በሚል ስያሜ ተፈጽሟል፣ ተከናውኗል። ስለዚህ ህጋዊ ሰውነቷ ተጠብቆ ይኖር ዘንድ አንደኛ ቅዱስነታቸው ባስተላለፉት ጥሪ መሰረት ከሀገር ውስጥም ከሀገር ውጭም ያላችሁ ብፁዓን አበው ሊቃነ ጳጳሳት ከነገ ዕለት ጀምሮ በአስቸኳይ እንድትገኙ የቅዱስነታቸውን ጥሪ በመቀበል እና አስፈላጊውን ውሳኔ ለመወሰን ምክንያት ሳይኖር ሁላችሁም አባቶች ከዚህ በላይ ከቤተ ክርስቲያን ሉዓላዊነት በላይ ምንም ምክንያት አይኖርምና እንድትገኙ የቅዱስነታቸው የቅድስት ቤተ ክርስቲያን ጥሪ ነው። በአባ ሳዊሮስ የተመራው ቡድን በትላንትናው ዕለት የሰጠውን መግለጫ የኦሮሞ ብሮድካስት አገልግሎት ኦቢኤስ ዘግቦታል። ለረጅም ዘመናት ሲጠየቁ የቆዩ የህዝበ ክርስቲያኑ ጥያቄዎችና የቅዱስ ሲኖዶስ አባላት በሆኑ ሊቃነ ጳጳሳት የተወሰደ ቀኖናዊ መፍትሄ በሚል ርዕስ ረጅም ጋዜጣዊ መግለጫ የሰጠው የእነ አባ ሳዊሮስ ቡድን በኦሮሚያና በሌሎች ክልሎች የህዝብን ቋንቋና ባህል የሚያውቁ ከህዝብ አብራክ የወጡ ኤጲስቆጶሳትን መሾም አስፈላጊ ሆኖ በመገኘቱ ይህን እርምጃ እንደወሰደ አሳውቋል። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለረጅም ዘመናት ሲጠየቁ የነበሩት የህዝበ ክርስቲያን ጥያቄዎችና የቅዱስ ሲኖዶስ አባላት በሆኑ ሊቃነ ጳጳሳት የተወሰደ ቀኖናዊ መፍትሄ ሙሉ መግለጫ በዘመናችን ያሉት የቅዱስ ቤተ ክርስቲያንን ችግሮች በመቅረፍ ኦርቶዶክሳዊ ተዋህዶ ቅዱስ ቤተ ክርስቲያን በኦሮሚያ እና ሌሎች ክልሎች በዘላቂነት አገልግሎቷን ማስቀጠል ይቻል ዘንድ የህዝቡን ባህል፣ ወግ፣ ታሪክ፣ ቀኖናና አኗኗር የሚያውቁ እና አክብሮ የሚያስከብሩ ከህዝቡ አብራክ የተገኙ መንፈሳውያን አባቶችን መሾም አስፈላጊ ሆኖ ተገኝተዋል። ቡድኑ አክሎም የተወሰደው ቀኖናዊ እርምጃ የጠፉትን ለመሰብሰብ ያሉትን ለማጽናት ሲባል ከመንፈስ ቅዱስ ጋር ተማክሮ የተወሰደ መሆኑን እንዲህ ሲል ገልጿል። ስለሆነም እነዚህ የተጠቀሱትና ሌሎችን የምዕመናንን ጥያቄዎችን የ2015 ዓ.ም ጥቅምት ሲኖዶስ ከመመለስ ይልቅ ህዝብ ምን ያመጣል የሚልና ሌሎች የማይገባ ንግግሮችን በማን አለብኝነት በመናገር የኦርቶዶክሳዊ ተዋህዶ ቤተ ክርስቲያን በክልሎቹ የመቀጠል አደጋ ተጋርጦ እንደሚገኝ ስለተገነዘብን የጠፉትን ለመሰብሰብ ያሉትን ለማጽናት ሲባል እኛና መንፈስ ቅዱስ ይህን ታሪካዊ ውሳኔ ወስነናል። በሌላ በኩል ይህንን የእነ አባ ሳዊሮስን ቡድን እንደ ከሃዲና ቤተ ክርስቲያን ከፋፋይ አድርጎ የሚመለከተው ቡድን የእነ አባ ሳዊሮስን እርምጃ እንዲህ ሲል ተቃውሟል። ስለዚህ ኢትዮጵያን እንዴት ነው የምናፈርሳት? ኢትዮጵያን እንዴት ነው የምንበትናት? የሚሉ አካላት ለኢትዮጵያ አንድነት ይቺ የተዋህዶ ቤተ ክርስቲያን ናት። ለኢትዮጵያ አንድነት አረንጓዴ ቢጫ ቀይ ባንዲራዋን ሰንደቅ ዓላማዋን ይዛ እየሞተች ያለች የተዋህዶ ቤተክርስቲያን ናት። ስለዚህ የኢትዮጵያ የአንድነት ምስጢሩ የተዋህዶ ቤተክርስቲያን ናት። ስለዚህ ይህን አንድነት ለማፍረስ ለመበተን መሳሪያ የሚሆኑ የሃይማኖት አባቶችን መፈለግ ነው የሚያዋጣን በሚል ለረጅም ጊዜ ሲሰራበት ቆይቷል። ትላንት ማምሻው ላይ ከጠቅላይ ቤተ ክህነት አንድ አባት ደውለው ከሌሊቱ 6 ሰዓት ላይ ተነገረኝ፣ የፈራነው ነገር ደረሰ። 3 ሊቃነ ጳጳሳት ጎሳን ጎጥን ምክንያት አድርገው ወሊሶ አካባቢ ባለ ገጠር ቤተ ክርስቲያን ሄደው ተሸሽገው 25 ብሔር ተኮር በሆነ መልክ ህገወጥ የሆነ ሲመተ ጵጵስና አካሄዱ። አባ ማትያስ ከዚህ ቀደም ስለተለያዩ ህዝቦችና ስለ ትግራይ ህዝብ መከራና ስቃይ እንዲሁም በእርሳቸው ላይ ሲደረግ ስለነበረው አፈናና ሴራ በሚዲያ መናገራቸውን ተከትሎ ያለምንም መንፈሳዊ ስልጣን ፓትርያርኩን ሲነቅፉ የነበሩት አባ ፋኑኤል ከልቅሶ ጋር በተቀላቀለ ንግግራቸው
የናባ ሳዊሮስን ቡድን ርምጃ በተመለከተ እንዲህ ሲሉ አክለው ተናግረዋል። አሁን ደግሞ እዛው ሀገር ውስጥ ኢትዮጵያን ለማፍረስ ቤተክርስቲያኗን በቅድሚያ መበተን ያስፈልጋል ተብሎ አብረናቸው የበላን አብረናቸው የጠጣን ከሀገር ሲወጡ በእንግድነት የተቀበልናቸው ያነጠፍንላቸው ወንድሞቻችን ካድሮ ቤተክርስቲያናችን ለመክፈል እውነት ያሳዝናል። ለሊቱን ሙሉ አዲስ አበባ ሄዱ ከአንዳንድ አባቶች ጋር እየተደዋወልኩ ሳለቅስ ነው ያደረኩት። ይህንን ቀን ከማይ ሞቴን መረጥኩ ቤተክርስቲያን እንድሆና ከማይ ሞቴን መረጥኩ። ያሳዝና የደረሰብን ነበረ ፖለቲከኞች ደስ ይበላቸው ተሳካላቸው ቤተክርስቲያናችንን አፈረሱብን። ጉዳይን በተመለከተ የተለያዩ አካላት የየበኩላቸውን አስተያየትና ሀሳብ እያራመዱ ይገኛሉ። አባ ፋኑኤል በድለናል፣ እግዚአብሔርን በድለናል፣ በቤተ መቅደስ ውስጥ እንደሚገባው አላገለገልንም፣ ውሸታሞች ሆነናል፣ ቀማኞች ሆነናል፣ እግዚአብሔር እየቀጣን ፍርድ ከእግዚአብሔር ቤት ይጀምራል ነው የተባሉ መጽሐፍ ቢለይትም ሲሉ እንደገለጹት ለተፈጠረው ክፍፍል ዋና ምክንያት ቤተ ክርስቲያንን የምንዳ መሰብሰቢያ፣ የሙዳየ ምጽዋት መገልበጫ፣ የስልጣን መፈናጠጫ ለማድረግ በቤተ ክርስቲያን የተሰገሰጉ አገልጋይ መሳይ አማሳኝ ቡድን ነው የሚሉ ወገኖች ችግሩን እያየን ዝም ስላልን ዛሬ ላይ ጫፍ ደርሶ ለዚህ ዳርጎናል ይላሉ። ቤተ ክርስቲያን በዚህ መልኩ በቡድንተኞች እየተከፋፈለች ስትተራመስ ይሄ አዲስ አይደለም። በጎንደር ዘመነ መንግስትና ተከትሎ በመጣው ዘመነ መሳፍንት ጊዜም ደብተራው ካራ ጸጋ ቅባትና ተዋህዶ በሚል እየተከፋፈለ ህዝብን እርስ በርሱ ሲያፋጅ ነበር በማለት ክፍፍሉ ለስልጣን መሆኑን የሚገልጹ ወገኖች አልጠፉም። በሌላ በኩል አሁን የተፈጠረው መከፋፈል ቤተ ክርስቲያን በአግባቡ ከተጠቀመችበት እስካሁን የሄደችበትን የተሳሳተ አስተዳደራዊ ስርዓት ፍትሐዊና ትክክለኛ መንፈሳዊ አገልግሎት በማድረግ ጠፍንጎ ከያዛት የፖለቲካዊነት በሽታ እንድትላቀቅ ያደርጋታል ሲሉ አንዳንድ ወገኖች ይገልጻሉ። ጉዳዩን ከበስተጀርባ ሆኖ የሚመራው የብልጽግናው ዳንኤል ክብረት ሁለቱም ወገኖች አቀራርቤ ለማወያየት ግብረ ኃይል አቋቁም ያለው እያለ መሆኑ ተሰምቷል። የተፈጠረው ችግር በቤተ ክርስቲያኗ ቀኖና እንጂ በድርድር አይፈታም፣ የተጣሰው የቤተ ክርስቲያኗ ስርዓትና ሉዓላዊነት እንጂ የግለሰቦች መብት ስላልሆነ ቤተ ክርስቲያንን አስይዘን አንደራደርም የሚሉ ወገኖች አልታጡም። በታሪክ እንደምንረዳው እንዲህ አይነት ክፍፍሎች ወደ ከፍተኛ ደም መፋሰስ ስለሚወስዱ በቀጣይ በሀገሪቱ ከፍተኛ ችግር ሊያስከትል ይችላል የሚሉ ምሁራን መንግስት በሃይማኖት ውስጥ የሚያደርገውን ጣልቃ ገብነት ማቆም አለበት ብሏል። ከቅዱስ ሲኖዶስ መካከል የነበሩ ጳጳሳትና ሊቀነ ጳጳሳት ወጥተው የየራሳቸውን ቡድን መመስረታቸው የሲኖዶሱን ዘመን የዋጀ አሰራር በጣም ደካማ መሆንና መንጋውን እንዲጠብቁ ኃላፊነት የተሰጣቸው እረኞች ምን ያክል እንቅልፋሞች መሆናቸውን ምዕመናን እየገለጹ ይገኛሉ። ቤተ ክርስቲያንን የአንድ ወገን ባህል፣ ወግ፣ ስልጣንና የበላይነት ማስጠበቂያ ከማድረግ ይልቅ ሁሉንም ህዝበ ክርስቲያን እንደየባህሉ ቋንቋውና ወጉ መያዝ የተሳነው የቤተ ክህነቱ አስተዳደር ስለ ብሔር ብሔረሰቦችና ህዝቦች ያለውን የተሳሳተ አረዳድ አርሞ ዘመኑን የዋጀ አገልግሎት ካልሰጠ በስተቀር ፈተናው ከዚህ የከፋ ሊሆን እንደሚችል ምዕመናን ይገልጻሉ። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ አንድ መንፈሳዊ ተቋም ዘመን ተሻጋሪ አገልግሎትን ማስቀጠል የምትችለው ከመንግስት ጋር ያላትን የተበላሸ ግንኙነትና ጥገኝነት አስወግዳ በራሷ ዛቢያ ላይ ስትቆም ነው ሲሉ መንፈሳውያን ምሁራን ያስረዳሉ። ጉዳዩን አስመልክቶ በተጠራው አስቸኳይ የሲኖዶስ ስብሰባ በእነ አባ ሳዊሮስ ቡድን የተወሰደው እርምጃ ውግዘት ሊያጋጥመው እንደሚችል ይጠበቃል። በዋግ ኽምራ ዞን የሚገኙ ተፈናቃዮች ከፍተኛ ችግር ውስጥ መሆናቸው ተሰማ። በአካባቢው ለረጅም ወራት በዘለቀው አውዳሚ ጦርነት ከቤት ንብረታቸው ተፈናቅለው ሜዳ ላይ የወደቁ የጻግብጅና የአበርገሌ ወረዳ ነዋሪዎች በምግብ በመጠለያና በመድኃኒት እጦት ከፍተኛ ችግር ውስጥ መውደቃቸው ታውቋል። ፀሐይና ቁሩ የተፈራረቀ ቀን እንደ ቤት፣ ሌሊት እንደ ብርድ ልብስ በሚጠቀሙበት ሸራ ተጠቅለው እየተሰቃዩ የሚገኙ እነዚህ ተፈናቃዮች በምግብ እጥረት ምክንያት በሚመጡ አጣዳፊ በሽታዎች እየተጠቁ መሆናቸውን የአካባቢውን የጤና ባለሙያ አቶ ተመስገን ሽባባውን ጠቅሶ የጻግብጅ ወረዳ ኮሚኒኬሽን ጽሕፈት ቤት ዘግቧል።
ጻግብጅ ወረዳ ውስጥ ተጠልለው ይህ የመከራ ጊዜ እንዲያጥርላቸው እየጸለዩ ከሚገኙት በርካታ ነፍሰ ጡር እናቶች መካከል የሚተኙበት ፍራሽና የሚለብሱት ልብስ እንኳን ባለመኖሩ ምክንያት አፈር ላይ ወልደው በብርድና በምግብ እጦት እየተሰቃዩ መሆናቸውን የወረዳው ኮሚኒኬሽን አክሎ ዘግቧል። ቤታቸው ፈርሶ ንብረታቸው ወድሞና ተስፋቸው ጨልሞ መውደቂያ ያጡ እነዚህ ዜጎች ለይስሙላ አካባቢው ላይ ፎቶ እየተነሱ ለሚመለሱ የክልሉና የዞን ባለስልጣናት ሰብአዊ እርዳታ እንዲደረግላቸው ደጋግመው ቢማጸኑም እስካሁን ይህ ነው የሚባል ድጋፍ እንዳልተሰጣቸው ታውቋል። በመድኃኒት እና በምግብ እንዲሁም በመጠለያ እጥረትና በመሳሰሉት አጣዳፊ ችግሮች የሚሰቃዩት እነዚህ ዜጎች መንግስት በአስቸኳይ አስፈላጊውን ሰብአዊ ድጋፍ ካላደረገላቸው ብዙዎቹ ከዚህ በላይ የመኖር እድላቸው እየጠበበ መምጣቱን የወረዳው ኮሚኒኬሽን በጥብቅ አሳስቧል። ጃኖ ቅማንት ሚዲያ በበኩሉ የአገው ተወላጅ የሆናችሁ በሀገር ውስጥም ሆነ በውጭ ዓለም የምትኖሩ ባለሀብቶችና ሌሎች ሰብአዊነት የሚገዳችሁ የረድኤት ተቋማት መሆናችሁ ግለሰቦች በሀገር አቅንተው በኖሩበት ቀየ ከቤት ንብረታቸው ተፈናቅሎ በረሃብ በጥምና በበሽታ እየተሰቃዩ ለሚገኙት የአበርገሌና የጻግብጅ ወረዳ ተፈናቃዮች አስቸኳይ የሰብአዊ ድጋፍ እንድታደርጉላቸው ሲል ጥሪውን ያስተላልፋል። ውድ ጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር።